ስለዚህ ዛሬ የመጀመሪያው ነገር እንላችሁ በቆላሲያስ ምዕራፍ 2:2 ላይ ስለ በሆነ ክስተት ብቻ በሆነ ኢንስፓይሬሽን ብቻ በሆነ በሰው ዲሲዥን ወይ ደግሞ በውጭ በሶስተኛ ወገን እንቅስቃሴ ብቻ የሚሰራ አይምሮን ዛሬ እንዴት እንደምንልን አሳያችኋለሁ ማለት ነው። ስለ ፓሲቭ ማይንድ ማለት ነው። እንግዲህ ይሄ ምንድነው? በራሱ ውሳኔ በራሱ እይታ መቆም የማይችል አሳሰብ አለ። ነገሮች ካልተደሰተ ወይም የሚያዝንበት ነገር ካላገኘ ወይም የሚደስትበት ነገር ካላገኘ ሌላ ኃይል በሱ ላይ ካልተጨመረ በስተቀር በራሱ ምንድነው ምንም ማድረግ የማይችል ማይንድ አለ ማለት ነው። እግዚአብሔር ከዚህ አይምሮ እንደጻን እንደጻ ይፈልጋል ማለት ነው። አሜን። በኢንፍሉዌንስ በሆነ ተጽዕኖ ምንም ያደርግ የሚሄድ ሌላ ውጫዊ ውሳኔ ብቻ በማየት የሚንቀሳቀስ ማይንድ አለ። እንደዚህ አይነት ማይንድን ዛሬ ከኛ ህይወት ላይ ምን እናደርጋለን ማለት ነው? እናስወግዳለን ማለት ነው። ፕሬዝ ጋድ። በቃሉ አጥባለን ማለት ነው። አሜን። ሃሌሉያ። እሺ። ይሁን ጥሩ ለመሆን ለመሻሻል ለማደግ ምናምን አካባቢያችሁን በጣም ምትፈሩና ምትመረዙ በሆነ ሰዎች ኮንፈርት የምትሰማችሁ ሰዎች ካላችሁ ዛሬ ቀድማችሁ እንድትቆሙ ያስፈልጋል ማለት ነው። ምክንያቱም ኦንሊ ማዘዝ የምትችለው የራስን ሐሳብ ብቻ ነው። የሰውን ዓለም ወይ ደግሞ የሰውን ማይንድ ለአንተ እንዲሰራ ማድረግ አትችልም። ጌታ ይመስገን። ስለዚህ የመጀመሪያው ነገር ማንም ስለአንተ ውጫዊ ነገሮችን የሆነ ነገር አድርጎልህ የሆነ ለውጥ አመጣለሁ ብላችሁ በሰንበዲ በሆነ ሲስተም ላይ ራሳችሁን አታስቀምጡ። እግዚአብሔር አባት ራሳችንን በራሳችን እንድንመራ አስተማሪ መንፈስም የሰጠን ለዚህ ምክንያት ነው። ስለዚህ ላይፍ ከውስጥ ባገኛችሁት መገለጥ ወደ ውጭ የምትሄዱት ነው እንጂ ከውጭ በሰበሰባችሁት ኢነርጂ የምትጓዙበት ነገር አይደለም። ከውጭ የምትሰበስቡት ኢነርጂ ማንኛውም ነገር እስኪያልቅ ድረስ ሊያስጓዛችሁ ይችላል። ስለዚህ ልክ እንደ መጠጥ ወይም እንደ ድራግ አስቡት ማለት ነው። ስለዚህ መጠጡ በእናንተ ላይ ሁለት ቀን የሚሰራ ከሆነ ሁለት ቀን ያሰክራችኋል፣ ካለቀ በኋላ ግን ይላት ሆናላችሁ ማለት ነው። ስለዚህ ውጫዊ ነገሮች ላይ የሆነ ነገር ጠብቆ መሄድ ማለት ልክ እንደዚህ ነው ማለት ነው። በውጫዊ ኢነርጂ በሆነ ሞቲቬሽን በሆነ መነቃቃት አንድ ነገር ለማድረግ አትኑ። በዚህ መልክ እግዚአብሔር እንድንኖር አልፈጠረንም። ህይወት ሁሉ ጊዜ እግዚአብሔር መንፈስን ያስቀመጠን ከልባችን ከውስጣችን ነው። ስለዚህ ማንኛውም መልካም ነገሮች ሁሉ ከውስጣችሁ ይፈልቃል። ያንን የፈለቀውን ነገር ተገንዘባችሁ የራሳችሁን ሰላም፣ የራሳችሁን ደስታ፣ የራሳችሁን ህይወት፣ የራሳችሁን ኢነርጂ ይዛችሁ ህይወትን በብቃት እንድትኖሩ እግዚአብሔር ይፈልጋል ማለት ነው። እግዚአብሔር በሚሰጣችሁ በማንኛውም ነገሮች ሁሉ ውስጣችን በራሳችን እግዚአብሔር በመጠን መገለጥ ላይ እንድናድግ ይፈልጋል። ስለዚህ ማይንዳችን የኛ ኢሞሽን የኛ ፍቃድ የኛ እውቀት ለአንተና ለእኔ በደንብ አድርጎ እንደሚሰራ ማሰብ አለባችሁ ማለት ነው። ቆላሲያስ 2:2 ላይ እንደዚህ ይላል ማለት ነው። ሃሌሉያ። ቆላሲያስ 2:2 ላይ ይህን ክፍል ደግሞም ልባቸው እንዲጽናና በፍቅር እንዲተሳሰሩ ፍጹም የሆነውን ምንድነው የመረዳት ምንድነው ብልጽግና የምንድነው የመረዳት ምንድነው የገንዘብ ብልጽግና እንዳለ ምንድነው ማድረግ የመረዳት ብልጽግና በጣም መተረፈረፈ አግኝተው የእግዚአብሔር ምስጢር የሆነውን ክርስቶስን እንዲያውቁ ምን አደርጋለሁ? አያ የጳውሎስ ትጋት ፕሪቺንጉ ትምህርቶቹ ሁሉ ሰዎች ወደዚህ ብልጽግና ምን እንዲያደርጉ ነው እንዲሻል። የበለጸገ ነገር ማለት ምንድነው? እጅግ የበዛ የተተረፈረፈ ነገር ነው ማለት። ማንም ሰው በምንም ታይም ላይ ሊያስታውሰው ሊኖርበት የሚችል የቀረበ የተተረፈረፈ እውነቶች ማለት ነው። ልክ አሁን በምድር ላይ ችግሮች በብልጽግና እንደሰፉ ማለት ነው። ተተረፈረፈው ማንም ሰው ሳይቸግር ሳይማር ፒክ አርጎት የራሱ እንደሚያደርገው ማለት ነው። አይደለ ሰው በጣም የተሰበከውን ወይም ደግሞ የተነገረውን
በሰው እውቀት ላይ የደረሰው ነገር ነው የኔ አርጎ የሚወስደው ማለት ነው። ስለዚህ ዛሬ በእናታቸውንም በአባቶቻችንም በአካባቢያችንም የሚወራ ወሬ ምንድን ነው ማለት ነው? ሰውን ህይወት የሚጠቅም ሳይሆን ዲስትራክት የሚያደርግ ነው። ስለዚህ ማንም ሰው ከሚወደውም ከቤተሰቡም ከተለያየ ነገሮች ሁሉ የሚጋባው በጣም ሪች በጣም በልጽጎ ያለው እውቀት ምንድን ነው? ችግር ነው፣ ፕሮብሌም ነው። ስለዚህ ያ ችግርና ውጣ ውረድ የተወሳሰበ ህይወት ከሰዎች ነንና በዚህ ምድር ላይ ስንኖር እና ያለን እንሰማለን። ስለዚህ ኖሎጂን እንሰባሰባለን። ከዛ ያ ደግሞ እውቀት በእኛ ውስጥ ተከልና ለምንኖረው ህይወት ምንድን ነው? ወጥመድ ይሆናል። ግን ወጥመድ ይሁንብን ተብሎ አይደለም የተማረብን። ምንድን ነው ሰው ህይወት ብሎ የወሰነው ይሄ ስለሆነ ነው። ማልቀስን ህይወት ብሎ ስለወሰነ እናትና አባቶችን ሲያለቅሱ ሲፈሩ ነው ያለን። ስለዚህ እኛም ከዚህ ህይወት ውጭ የለም ብለን ይህንን እናደርጋለን፣ ኢምፓርት እናደርጋለን። ስለዚህ ሁሉ ስለ ማንኛውም ነገር ሰዎች የበለጸገው የተትረፈረፈ እውቀት ማለት በሰው ዘንድ ዝም ብሎ እንደ ባህል እንደ ሲስተም ብዙ ነገር ሆኖ የሚወራ የሚሰራ እውቀት ማለት ነው። ስለዚህ ሁሉ ሲስተም ውስጥ ያለ ማለት ነው። በሁሉ ቦታ በመስሪያ ቤት በቢዝነስ ውስጥ በሪሌሽንሺፕ ውስጥ በሜሬጅ ውስጥ በልጆች ውስጥ ያለ በትምህርት ቤት ውስጥ ያለ ምንድን ነው ክፉ ሲስተም ማለት ነው። ያ ሰዎችን ምን ያደርጋል ማለት ነው? ለህይወት ለሚያስፈልጋቸው ነገር እንዳይነሱ ህይወትን እንደ አቅለው እንዳይመለከቱ ምን ያደርጋል ማለት ነው? ወጥመድ ይሆናል ማለት ነው። ስለዚህ በዚህ ምድር ላይ ሰው እንዲኖርበት ወይም ደግሞ ራሱን በነፃነት እንዲያስተዳድርበት የተሰጠው እውቀት የትኛው እውቀት ነው ማለት ነው? ለዚህ ነው እንግዲህ መጽሐፍ ላይ በነፃነት እንድትኖሩ ክርስቶስ ምንድን ነው? ነፃነቱ የሚጀምረው ከምንድን ነው ማለት ነው? እግዚአብሔር በክርስቶስ ኢየሱስ አንተና እኔን ያደረገውን እውነተኛ ማንነታችን ከማወቅ ይጀምራል ማለት ነው። ስለዚህ ይሄ እውቀት ሲመጣ ሰዎች በምንም ቦታ ላይ ቢሆን በእውነተኛ ማንነታቸው በእውነተኛ ነፃነታቸው መመለስ ይጀምራሉ ማለት ነው። ስለዚህ አሁን አልሄድንባቸውም፣ አልተሳካባቸውም፣ ውጤታማ ነኝ፣ ፍሬያማ ነኝ ብለን ያላሰብንባቸው ነገሮች ሁሉ እርግማን ወይ ደግሞ ስፔሻል መሆናችን ሳይሆን ለተጋለጥንበት እውቀት ውጤቶች ናቸው ማለት ነው። ስለዚህ ማንም ሰው ሲወድቅ ብዙ ሰው ስላየን ብዙ ምስክሮች ስላየን እኛም በህይወታችን ላይ ይሄ ፍርሃት አለ። በቃ ነፃነት ስማት ነው። ለምን? አካባቢያችን ሁሉ በብዙ ውድቀት የተሞላ ስለሆነ ማለት ነው። ስለዚህ እንደዚህ አይነት ውቀቶች መተው ነው እናንተ ህይወት ላይ እንዳይሰሩ እንዳይረጉ ፖል እታገላለሁ እለፋለታለሁ። ምንድነው ይሄን ውቀት ሰዎች በዚህ በክርስቶስ ማንነታቸውን እንዲያውቁ በዚህ ውቀት እንዲበለጽሙ እንዲትረፈረፉ ምን አደርጋለሁ? ሰብካለሁ፣ እናገራለሁ ይላል ማለት ነው። ስለዚህ ሰዎች ከዚህ ውቀት ከዚህ ብርሃን ከተካፈሉ ማይንዳቸው በሆነ ኢንስፓይሬሽን በሆነ ሰምበዲ ኮንትሮል ውስጥ አሁንም ማለት ነው። ስለዚህ ራሳቸውን ውቀት መርጠው መገንዘብ ይችላሉ ማለት ነው። ስለዚህ የመጀመሪያው ነገር አንተና እኔ ዛሬ የምንፈልገውን ነገር የምናስብ የሚያሳድገንን የሚለውጠንን የሚቀይር ነገር ማሰብና መናገር የምንችልበት ፍሪደም አለን፣ ነፃነት አለን ማለት ነው። ይህ ጉልበት ይህ ነፃነት በአንተ ውስጥ አለ ማለት ነው። ስለዚህ የምፈልገውን የምሻውን ነገር እንደማታስቡ የሆነ ቦታ ጠባቂዎች አትሆኑ ማለት ነው። እናንተ ውስጥ ያለውን ነገር እናንተው ፒክ ማድረግ ትችላላችሁ ማለት ነው። ስለዚህ ውጫዊ ላሉ ነገሮች ብዙ ዘመን ስናስብ አይምሯችንን ያለ ፍሬ ያደረግ ነው። ለምን? የዛን ውሳኔ ከጠበቅም ማለት ነው። ስለዚህ በሌላው ሰንበዲ ውሳኔ የሆነ ነገር ለመሆን አታስብ ማለት ነው። ምናልባት ዛሬ ለደስታ ሳስብ አንድ ሰው የምወደው ሰው አጠገቤ አኩርፍ ካገኘ የእሱን ደስታ የምጠብቅ ከሆነ ይህን ደስታ ምናደርጉ ማለት ነው? ሉዝ አደረግኩ ማለት ነው። ስለዚህ በደስታዬ አካፍዬ ወደ ደስታ መጣለሁ እንጂ እባክህ አብረን ሳቅ ብዬ አልጎተጉተውም ማለት ነው። ለምን? ምክንያቱም አሁን ይሄ ቀላሉ ነገር ነው። በህይወትም ለስኬት የሚባለው ነገር የራሳችሁን ጉልበት መጠቀም ያቀታችሁ ማለት ነው። እዚህ ለሆነ ለመሳካት ለመከናወን የሆነ ኢንፎርሜሽን የምትፈልጉ ሰዎች ማለት ነው፣ የመጀመሪያው ህይወትን በመገለጥ እግዚአብሔር በሚሰጣችሁ ዊዝደም እንዴት እንደምትጠቀሙ አሳያችኋለሁ ማለት ነው። የኢየሱስ ክርስቶስ ዋናው በዚህ ምድር ላይ የመጡት ሰዎችን ወደ ሙሉ አቅማቸው መምጣት የሚችሉበትን የህይወትን መካፈል ሊያመጣላቸው ነበር ማለት ነው እንጂ ኢየሱስ ክርስቶስ በዚህ ምድር ላይ ሲፈውስ፣ ባህር ላይ ሲራመድ፣ በአምስት እንጀራና በሁለት ዓሣ ሰው ሲመግብ ዋው እያስባለ መኖር አይደለም። እሱ ፕላኑ አልነበረ ማለት ነው። ሰዎች ግን እንደ ጉድ የሚደነቁበት ይሄ ነበር ማለት ነው። ቤት አምስት እንጀራ አምጥቶ ምናምን በገበ እየተባለ ማለት ነው። ይደነቁ የሚገረሙ ነበር ማለት ነው። ይሄን ሰርፕራይዝ ለማምጣት ይሄንን መደነቅ ለማምጣት አይደለም ማለት ነው። ያንኑ አቅም የሰው ልጆች ውስጥ እንዳለ ለማሳየት እናንተ ሰዎች እናንተ የእግዚአብሔር ልጆች ስለሆነ ይህ አቅም የኛ እንደሆነ ምን ለማድረግ ለማሳየት
ይሄንን በሰው ደረጃ አንተ ኮፒ እንድታረግ ያንተ እንድታረገው። ስለዚህ ብዙዎቻችን ግን ብዙዎቹ ግን ያልመሰላቸውም ኢየሱስ ክርስቶስን ብቻ አድንቀው ፓ ብለው ያልፋሉ ነበር ማለት ነው። ግን ኢየሱስ ዓላማው ይህ ህይወት የሚኖረው የኔ ህይወት ሳይሆን የእናንተ የሰው ልጆች ህይወት ነው። ስለዚህ ይሄንን ህይወት እናንተ እንድታረጉት ይሄንን እንድትወስዱት የሆነ ነገር ለማድረግ እና ሰዎች ደግሞ በትክክለኛ የራሳቸው እንደሆነ ካላሰቡት ካልወሰዱት ያንን ነገር ማድረግ የሚችሉበት ጉልበት ውስጥ አይገኙ ማለት ነው። ስለዚህ ዛሬ የምናዝነው የምንፈራው ኮንፊውዝድ የምንሆነው የማንፈልጋቸውን ፍሬ በህይወታችን ላይ የሚገለጡት እንድናስበው እንድናሰላስለው ያልተፈቀደልን እውቀት ምን ስለምናደርግ ነው ስለምንወስድ ነው ማለት ነው። ስለዚህ አንተም እኔም ዛሬ በክርስቶስ እውቀት ምን ማድረግ አለብን? መበልጸግ አለብን ማለት ነው። ፕሬዝ ጋድ። ካርናል ወይም ደግሞ በእግዚአብሔር እውቀት ያልተለወጠ ያልታደሰ አይምሮ ነገሮችን ለጥቂት ጊዜ ብቻ ነው ምንም ያደርግባቸው የሚደሰትባቸው። ከዛ በኋላ ፐርማነንትሊ ያንን ሐሳብ የራሱ ስለማያደርገው ከትንሽ የመጠጠዝ በኋላ ነገሩ ምን ያደርግበታል? ይጠፋበታል ማለት ነው። ለምን? ሰው የሚያስበውን ነገሮች ሁሉ በትክክለኛ ሁል ቀን የራሱ አድርጎ ማያስብ ከሆነ ግን የሚታዘዘው ወይ ለወር ወይ ለሳምንት ወይ ለአንድ ቀን ነው። ከዛ በኋላ ወደ ኖርማል ወደሚያስባቸው ምሽጉና ችግር ውስጥ ያደርጋል ማለት ነው፣ ይገባል ማለት ነው። ስለዚህ ዛሬ እኔ እናንተ ከኛ ውጭ የሆነ ነገር እኔ እናንተ የሆነ ነገር ይደርስብኛል ብላችሁ አታስቡ። የመጀመሪያው ነገር ትልቁ ነገር ሰው በልቡ እንደሚያስበው እንደዚህ ነው ተባለ እንጂ ሰው በሚያስብለት ሐሳብ እንዲሁ ነው አልተባለ። ማን በሚያስበው ሐሳብ ነው? ራስህ በመነ በምታስበው ሐሳብ እንደዚሁ ነው የሚባለው። ስለዚህ ያሰብከውን ነገር ነው የምትሆነው ማለት ነው። ደግሞም ያሰብከውን ነገር መሆን ማለት ወደ ማድረግ የምታመጣው የምታስበው ነገር ነው ማለት ነው። ጌታ ይመስገን። ስለዚህ ራሳችንን ለመለወጥ በሐሳብ በእግዚአብሔር እውቀት ለመለወጥ መስራት አለብን እንጂ በሆነ በእግዚአብሔር ኃይል የሰዎችን አይምሮ ለመቋጠር አታስብ ማለት ነው። ፕሬዝ ጋድ ሃሌሉያ። እስኪ አንዳንድ ሐሳብ ላሳያችሁ፣ ሰው እንዴት በመርሳት ውስጥ ያለውን ዲስትራክሽን ያሳያችሁ ማለት ነው። ከዛ በኋላ መንፈስ ቅዱስ የሰጠበትን ሐሳብ በደንብ አድርገ ያሳያችኋለሁ ማለት ነው። በማቴዎስ 16 ላይ ላሳያችሁ። ሐዋርያት ኢየሱስ ክርስቶስ ካደረገ በስተቀር ሲያደርግ የጠበቁት ነበር ኤክሳይት የሚሆኑት ማለት ነው። በማቴዎስ 16 ከ9 እስከ 11 ያለውን ክፍል አብዲ ያነብልናል ማለት ነው። ይህ በሄብሮን የእምነት ሕይወት ቤተክርስቲያን እየተዘጋጀ የሚቀርብ ትምህርት ነው። በተጨማሪ በቤተክርስቲያኒቱ የተሰጡ ትምህርቶች ወደ ስፍራችን መመለስ፣ ጸጋ፣ ጽድቅ፣ መለኮታዊ ፈውስ፣ መንፈሳዊ እድገትና ሌሎችን። በቤተ ክርስቲያኒቱ የሚሰጡ ትምህርቶችን ማግኘት የምትፈልጉና በመጽሐፍ ቅዱስ ትምህርት ቤት መማር የምትፈልጉ በ0911 62 27 28 እና በ0923 27 90 57 ይደውሉልን። አድራሻችን ከቦሌ ማተሚያ ቤት ፊት ለፊት ባለው የሺ ህንፃ 50 ሜትር ገባ ብሎ ሄብሮን የእምነት ህይወት ቤተክርስቲያን። ፕሬዝ ጋድ። ምን አይነት ብለስድ የሆነ አይምሮ እንዳለን አሳያቸዋለሁ ማለት ነው። ሃሌሉያ። በማቴዎስ 16 አምስቱ እንጀራ ለአምስት ሺህ ሰው በቅቶ ስንት መሶብ ተርፎ እንዳነሳችሁ አታስታውሱምን? እንዲሁም ሰባቱ እንጀራ ለአራት ሺህ ሰው በቅቶ ስንት መሶብ ተርፎ እንዳነሳችሁ ልብ አላላችሁም ማለት ነው። ታዲያ የነገርኳችሁ ስለ እንጀራ እንዳልሆነ እንዴት አታስተውሉ? አሁንም ከፈሪሳውያንና ከሰዶቃውያን ሽው ተጠንቀቁ። በዚህ ጊዜ ያስጠነቅቃቸው ስለ እንጀራ እርሾ ሳይሆን ከፈሪሳውያንና ከሰዶቃውያን ትምህርት እንዲጠበቁ መሆኑ ገባቸው። ይወላችሁ ኢየሱስ ክርስቶስ ይህን ነገር ሲናገራቸው ስለምን ይናገራቸው? ስለ ፈሪሳውያን እርሾ ወይም ደግሞ ስለ ፈሪሳውያን ሐሳብ ወይም ትምህርት አይደለ? እርሾ የሚለው ስለምንድን ነው? ስለ ትምህርት ነው። ለምን ጥቂቱ እርሾ አይደል የሚለው ያለ ብዙውን ነገር ተለውጣል ይችላል ማለት ነው። ስለዚህ ክፉ ስለሆነ ስለ ሐሳብ እንዲጠነቁ ሲነግራቸው ወዲያው ምን ብለው ጀመሩ ማለት ነው? ምን ብለው ጀመሩ? እንጀራ ስላላያዝን ነው ይህን ነገር የተናገረን ብለው አሰቡ።
ይህን ነገር እንኳን ለማሰብ የቻላችሁት አንድ ነገርን ስለረሳችሁ ነው አላችሁ ማለት። ትላንትና የሆነ ቀን ሚራክል በሰራበት ጊዜ አምስት እንጀራ መግቤ 12 መሶብ አንሱ ብዬ አልነገርኳችሁም። ስለዚህ ይሄንን አይነት ዳውት ውስጥ የተፈጠራችሁት ጥርጥር ውስጥ የገባችሁ ምንድን አላችሁ ማለት ነው? የተደረገላችሁን ወይም ፊዚካል ሌቭል ላይ ያያችሁትን ነገር ምን ስላደረገ ነው? ማስታወስ ስላላቀታችሁ በዚህ ጥርጣሬ ተሞላችሁ አላችሁ ማለት ነው። ስለዚህ በዛን ጊዜ ሲያደርግላቸው ተደንቀውና ተገርመው ነበር። ነገር ግን ምንድን ነው ያ ካርናል ማይንድ ፈጽሞ ሰዎች ሲያደርግ ብቻ ተደስቶ የሚያደርገው ሪስፖንድ ነው እንጂ ውስጡ የተተከለ ነገር የለም ማለት ነው። ስለዚህ የሆነ ዲሲዥን ቆጣ የሆነ ውሳኔ ከመጣ የሆነ ደስ ማሰኝ ነገር ከመጣ ለዛ ነገር ይታዘዛል። ያ ነገር ከውስጡ ኢነርጂው እስኪያልቅ ድረስ ይሄዳል። ከዛ በኋላ ግን በዛ ሐሳቡ ሲገኝ አይችልም። ያ ማለት ምንድነው ከፊሊንግ ከስሜት የተነሳ ለሚያው ለሚሰማው ነገር ፊል ላደረገው ነገር ብቻ የሚወጣ ዲሲዥን ማለት ነው። አና እንዴ አይታችኋል? ቢዝነስ እንሰራለን ብለን እንኳን በሆነ ሰዎች ኢንስፓይሬሽን ተነስተን እንወስንና እኛው ስለሌለ ከሳምንት ከወር በኋላ የመጨረሻ የምንጠላው ስራ ያለው ነው። ምክንያቱም የምናደርግበት ኢነርጂ ምንድነው ማለት ነው ውስጣችን ከእውነተኛው ማንነታችን የፈለቀ ማይን ስላልሆነ በሌላው አይነት ሰዎች ተጽዕኖ የመጣ ውሳኔ ስለሆነ ማለት ነው። ስለዚህ ሐዋርያት አንድ ቀን አይደለም ሁል ቀን ኢየሱስ ክርስቶስ ሲያደርግ ደስ ይላቸውና ከዛ በኋላ ከዛ ደስታው ሲወጋለሉ ማለት ነው። ያ ማለት ገና ከእግዚአብሔር ህይወት ወይ ደግሞ እውነተኛውን ኔቸር አዲስ ፍጥረት ደመሆን ወደ እግዚአብሔር ዘር ህይወት ውስጥ ስላልተሻገሩ ነገሮችን ሁሉ የሚያደርጉት በፊሊንግ ነው ማለት ነው። ስለዚህ የሆነ ደስ የሚያሰኝ አስፖዘ ከተፈጠረ ደስታቸው እስከ ጥግ ይደል ማለት ነው። ያ ደግሞ ወሬ ወይ ወር ወይ ሳምንት ሊቆይ ይችላል። ማንኛውም ወሬ ጊዜ አለ ያረጃል አይደል? ሰርግ እንኳን ምንድን ያደርጋል ማለት ነው ሲጀመር ያልቃል ከሆነ ከሳምንት በኋላ ያልቃል። ስለዚህ የሰርግን ደስታ ብትፈልግም አታገኘው። ልጅም ይመጣ ያልቃል። ስለዚህ ያ በውጭ ነገር የሚጨመር ደስታ ከተወሰነ ጊዜ ከበላ በኋላ ምን ያደርጋል? ያልቃል። ስለዚህ ሰዎች በአይምሯቸው በሆነ ውሳኔ ተጽዕኖ ውስጥ ነው የሚወስኑት። ውሳኔ ፈጽሞ ረጅም ጉዞ ሊያስገዳቸው አይችልም። እግዚአብሔር በዚህ አይነት ህይወት እንድኖር አይፈልግም ማለት ነው። ሌላውም ደግሞ ኢየሱስ የተናገረው ነገር እንግዳቸው ማርቆስ 8 አንድ ላይ ደግሞ ይሄ በደንብ አስቡ። ኢየሱስ ይሄን ነገር ደጋግሞ የሚናገረው ለዚህ ነው። ስለዚህ እንግዲህ ይሄ ብቻ ስለ ደስታ ብቻ አይደለም ነግራችሁ፣ ጥላቻም ከዚህ ተነሳችሁ። አንድ ሰው ዛኮ ተነስቶ ኃይለኛ ነገር ሲያደርግብኝ ተነስቼ አልፈልግም ብዬ ካደረገብኝ ተነገር ተነስቼ ተቆጥቼ ከስሜት ተነስቼ በወስን ቁጣዬ ሁለት ቀን ሊቆይ ይችላል። ቁጣዬ ካለቀ በኋላ ይውሳኔ አልፈልገውም፣ ተመልሼ ዛኪን አፈቀኛል። ስለዚህ ከቁጣም ተነስቶ ሰው ካየው ነገር ሁሉ መወስ። ይሄ ማለት ምንድን ነው? በሆነ ኢንስፓይሬሽን በሆነ ውሳኔ አይምሯችን አሳልፈ ምንድን ነው መስጠት ማለት ነው። ስለዚህ አዘንኩ ብለህ ተቆጣው ብለህ ውሳኔ ታውጣ፣ ደበረኝ ብለህ ውሳኔ ታውጣ፣ እንደምንም ብለህ እንደዚህ አይነት ስሜት ሲሰማ ምን አድርግ መሰላችሁ? ወክ አድርጉ። አሜን። ለመጣላት መቆቀስ ብለህ ተረጋግተህ መጣላት ትችላለህ አይደለም? ድር ያልከ ተታ አትበል ማለት ነው። ስለዚህ ባዘን ውስጥ አትሁን ማለት ነው። ሰዎች በሆነ ተጽዕኖ ውስጥ ማይንዳቸው በሆነ ተጽዕኖ ውስጥ ቁጭ ብለው ካሉ ከእውነተኛው ኔቸራቸው ከእውነተኛ ባህሪያቸው ውጭ ሆነ ውሳኔ ሊወስኑ ይችላሉ። የፍቅር ኔቸር ኖሮ የጥላቻ ውሳኔ ሊወስኑ። ለምን? እውነተኛው ኔቸር ግን ምንድነው ማለት ነው? የፍቅር ኔቸር ነው፣ አትፈልገውም። ስለዚህ በመንፈስ ቅዱስ ወይ ደግሞ በእግዚአብሔር እውነት ውስጥ መኖር ማለት ከእውነተኛው ማንነት ጋር ምን ያደርገ ነው ማለት ነው? የተስማማ ውሳኔ ትወስናለህ ማለት ነው። አንድ ሰው በህይወቴ ላይ በጣም ሊያነድን ይችላል። ስለዚህ ንዴቱን እንደ ግባት ወስጄ አቋም አላወጣም። ለምን? እኔ እንደዚህ አይደለሁም ማለት የትኛውም እውነት የሆነውን ነገር አስብ ተብሏል። እውነት የሆነው ነገር ፍቅር ስለሆነ የሚያናንደገ ነገር ጥፊ ቢሆንም እንኳን ይህን ውሳኔ አላወጣም። ለምን? ይህን ውሳኔ ላይ ከኔ ኔቸር ጋር አብሮ መሄድ አይደለም። ለምን? ይሄ ማይንዴ የሆነ ነገር ምን አድርጎበታል? ኢሞሽን የሚባል ነገር ጨምሮብኝ ነው ማለት የሆነ ስሜቴን ተቋጥ። ስለዚህ ስሜት ባመጣላችሁ ነገር ላይ የምትወስኑ ከሆነ ፓሲቭ ማይንድ ናችሁ ማለት በሆነ ውሳኔ በሆነ ኢንፍሉዌንስ የምትሄዱ ከሆነ ረጅም ጉዞ አትሄዱም ማለት ነው። አሁን አረ ገንዘብ ማግኘት በጣም ድንቅ ነው ብላችሁ ከጀመራችሁ ማትቀጥሉ። ለገንዘብ ብላችሁ ገንዘብ ፍሬ ነው። አያችሁ፣ ብርቱካን ካሰባችሁ ስለ ብርቱካን ካሰባችሁ ብርቱካን ለመብላት ካሰባችሁ መጀመሪያ ያሰባችሁ ምን ማሰብ አለባችሁ? ብርቱካን ስለምትባለው ተክል ማሰብ አለባችሁ። እንዴት እንደምትተከል ውሃ ማጠጣትን መትከል። ከዛ በኋላ ብርቱካን የምትባለውን ተክል ካገኛችሁ ካወጣችሁ የመጨረሻው ደረጃ የብርቱካን ፍሬ የእናንተ ይሆናል።
ስለዚህ ገንዘብን ፍሬ ነው ገንዘብ ዝም ብሎ ተቀደም ማለት ነው ስለዚህ ምን ማድረግ አለበት ነው ገንዘብን ሊያፈራ የሚችል ምንድነው ማለት ነው ስራ አለ ለዚህ ስራ ታጋሽ ካልሆንክ ስለ ገንዘብ ወታስብ ፍሬ የሚመኘው ሁሉ ጊዜ ምንድነው ማለት ነው ተጠቃሚ ነው አይደል ለንገዛም ስለ ፍሬ ካሰባችሁ ተወርቃላችሁ ስለዚህ መጀመሪያ ገንዘብ ምንድነው ማለት ነው የመጀመሪያው ነገር ሰዎች ምን ማሰብ አለባቸው ማለት ነው ያንን ነገር ማግኘት የሚችሉበትን መልካም የሆነውን ነገር ስራ ካሰቡ ከዛው ላይ ተከላችሁት የሚያመጣው ፍሬ ራሱ አለው ማለት ነው በጣም ቀላል ነው ማለት ነው ስለዚህ ለደስታችሁ ለማንኛውም የምትፈልጉት መልካም ነገሮች ሁሉ ህይወታችሁ መለወጥ የምትችሉበት መቀየር የምትችሉበት የእግዚአብሔር እውነት በውስጣችሁ ካለ ውጫችሁ ላይ መጥቶ የሚፈጸም ፕሬየር ሲመጣ ውሳኔ ለማውጣት አትታገሉ ማለት ነው ይህንን ማይንዳችሁን ለውጫዊ ላለ ነገር አሳልፋችሁ አትስጡ ማለት ነው ጌታ ይመስገን ሮሜ እንትን ማርቆስ 8 ላይ ያለውን ክፍል ያንብብልኝ ከአንድ እስከ 21 ክፍል አንብላችሁ ጥሩ ትምህርት ስላለ ማለት ነው ንባብ ነው ያስፈልግ በዚያን ጊዜ እንደገና ብዙ ህዝብ ተሰበሰበ የሚበሉት ምንም ምግብ ስላልነበራቸው ደቀ መዛሙርቱን ወደ እርሱ ጠርቶ እንዲያላቸው ከኔ ጋር 3 ቀን ሲቆዩና የሚበሉበት ስለሌላቸው እነዚህ ሰዎች ያሳዝኑኛል እንዲህ እንደተራቡ ወደ ቤታቸው በሰዳቸው አንዳንዶች ከሩቅ የመጡ ስለሆነ በመንገድ ላይ ዝለው ይወድቃሉ ደቀ መዛሙርቱን መልሰው በዚህ ምድረ በዳ እነዚህን ለመመገብ የሚያስችል እንጀራ ከወዴት ይገኛል አሉት። እርሱም ስንት እንጀራ አላችሁ ብሎ ጠየቃቸው። እነርሱም 7 አሉት። እርሱም መሬት ላይ እንዲቀመጡ ህዝቡን አዘዘ። 7ቱም እንጀራ ይዞ ካመሰገነ በኋላ ቆርሶ ለሰዎች እንዲያድሉ ለደቀ መዛሙርቱ ሰጣቸው። እነርሱም ለህዝቡ አደሉት። እንዲሁም ትንንሽ አሳዎች ነበሯቸው። እርሱም አሳዎቹን ባርኮ እንዲያድሏቸው አዘዘ። ህዝቡም በልተው ጠገቡ። ከዚያም ደቀ መዛሙርቱ የተረፈውን ቁራሽ 7 መሶብ ሙሉ አነሱ። በዚያ 4000 ያህል ሰዎች ነበሩ። ካሰናበታቸውም በኋላ ወዲያው ከደቀ መዛሙርቱ ጋር በጀልባ ዳልማኑታ ወደ ተባለ ስፍራ ሄደ። ፈሪሳውያንም መጥተው ከኢየሱስ ጋር ይከራከሩ ጀመር። ሊፈትኑትም ፈልገው ከሰማይ ምልክት እንዲያሳያቸው ጠየቁት። እርሱም በመንፈሱ እጅግ በመቃጠት ይህ ትውልድ ምልክት የሚፈልገው ለምንድን ነው? እውነት እላችኋለሁ ለዚህ ትውልድ ምንም ምልክት አይሰጠውም አለ። ከዚያም ትቷቸው በጀልባ ወደ ማዶ ተሻገረ። ቁጥር 14 ደቀ መዛሙርቱ እንጀራ በሚያዝ ስለረሱ ከአንድ እንጀራ በቀር በጀልባ ውስጥ ምንም አልነበራቸውም። ኢየሱስም ተጠንቀቁ ከፈሪሳውያንና ከሄሮድስ ሰዎች ተጠበቁ ብሎ አዘዛቸው። እነርሱም እርስ በርሳቸው እንዲህ የሚለን እኮ እንጀራ ስለሌለ ነው ተባባሉ። ኢየሱስም ማሳባቸውን አውቆ እንዲያላቸው እንጀራ ስለሌለ ነው በማለት ምን ያነጋግራቸዋል? አሁንም አታስተውሉምን? ልብስ አትሉምን? ወይስ ልባችሁ ደንድኗልን? ምንድነው? አታስተውሉም ቀጥሉ ምንድነው? ልብስ አትሉ። ፎከስ አታረጉም ወይ? አያ ነገርኳችሁ ነገሮችን ሁሌ ስተት ቢመጣው ሰዎች ችግር መጥቶ አይደለም ማለት መፍትሄዎቻቸው የሚድኑበትን እውነት ባለማስተዋልና ምን ለማድረግ ነው? ልብ ባለማለት ለዛ ነገር እውነትን ፎከስ ባለማድረግ አሁን ከመጣው ነገሮች ሁሉ የመጣባቸው ይሄንን ያልናገራል ማለት ነው። ከዛ ይሄን ነገር ጨርስላችሁ ኢየሱስም ማሳባቸውን አውቆ እንዲያላቸው እንጀራ ስለሌለ ነው ለምን በማለት ያነጋግራቸዋል? አሁንስ አታስተውሉምን? ልብስ አትሉምን? ወይስ ልባችሁ ደንድኗልን? አይን እያላችሁ አታዩምን? ጆሮ እያላችሁ አትሰሙምን? አታስተውሱም? 5 እንጀራ ለ5000 ሰው በቆረሱ ጊዜ ስንት መሶብ ሙሉ ትርፍራፊ አነሳችሁ? አሜን። ፕሬዝ ጋድ። አታስተውሉም? አታዩም? የነገርኳችሁን ነገር ተረዳችሁ? ኢየሱስ ደግሞ የሚናገራቸው ነገር ስለምንድን ነው ማለት ነው? ስለሚደረገው ነገር አለ ማለት ነው። ምንድን ነው ማለት ነው? እነሱ ማስተዋስ ለሚገባቸው ፎከስ ለሚደረገው ማድረግ ለሚገባቸው እውቀት ነው ዳግሞ የሚናገራቸው ማለት ነው። ዛሬ የሚቀጥለው ማንኛውም ለውጣቸው ያለው ማለት ነው። ሌላ አዲስ ጀር ማለት ነው።
እግዚአብሔር በእጃችሁ አስቀመጠው ነገር ምንድነው? ልብ ባሉት ማለት ምን ፍሬ ሊያመጣ እንደሚችል ተመርከቱት ማለት ወንጌል አይቀየርም። እግዚአብሔር ያው አትፍራ ያለ ቃል ዛሬም ከፍራት ያወጣል። ሳቅ ያለ ቃል ዛሬ ከሐዘን ያወጣል። ተፈውሳል የሚለው ቃል ዛሬ ከበሽታ በላይ ያደርጋል። ተበዛለ ተስፋፋል ያለ ቃል ከማንኛውም መጣበብ ያረጋል ነፃ ያወጣል ማለት ግን ምንድነው? ሰዎች ሁሉ ጊዜ ደጋግመው የሚያዩት ነገር ኢንፍሉዌንስ ያደርጋቸዋል። ከዛ አውነት ወይ ደግሞ የሚደሰቱበት የሚወጡበት ንቀት ወደ ኋላ ክፍል ያስቀርምታል። በቀደም ቁጭ ብለን ስናወራ ነበር ስለ ሚሞሪ ማለት ነው። ሁሉ ነገር ከሚሞራችን ላይ ጠፋም አይደለ? ግን ምንድነው? ወደ ኋላ እየተቀመጠ አሁን ያየነውን ነገር እንድንሰራበት ቅርብ ያለውን ነገር ያስታውሰናል እንጂ ያየነው ነገር መቼም አይጠፋም አይደል? የብዙ ሰዎችን ሰርግ አይተናል። አሁን ብዙ የዛሬ 4-5 ዓመት ያገባ ሰው ብናስታውስ አረ ራይልና ወታ አይተናል። በግን አሁን በቅርብ ደግሞ ይሄን ስለምን አይልም እናስታውሰው። ግን ስለ ራይል ካሰብን ደግሞ ሰርጓን በደንብ ፒክቸር ለማውጣት ማለት ነው። ስለዚህ ደግመን የምናስበው ነገሮች ሁሉ አሁን የዛን ነገር የማድረግ ፖቴንሻል አለን ማለት ነው። የምናስበው ነገር ያ የምናደርግበትን የምንፈጽምበትን የዛ አይነት ስሜት ውስጥና የዛ አይነት ጉልበት ውስጥ እንገኛለን ማለት ነው። ስለዚህ የመጀመሪያው ነገር እቺ መጻፋታችሁ ሁላችሁም ይሄን ባስቀምጠው ሁላችንም አየነው አዲስ ፍጥረታ እውነታ የሚለው ነው ማለት። ከዛ ይሄን እናውጥቼ ደግሞ ይሄን ካስቀምጥ በጸጋ መጽደቅ። ስለዚህ ይሄን እየሰረሰ ምን ያደርጋል ማለት ነው። ከዚህ በኋላ ገብ ጠይቁኝ ቀድም አዲስ ፍጥረታ አይታችኋል አሁን ምን አያችሁ ይባል በጸጋ መጽደቅ። ስለዚህ ዛሬም እግዚአብሔር ያላችሁ ነገሮች ሁሉ ልንጠቀምበት ካሰብነው እዛው ውስጥ አለ ማለት ነው። ስለዚህ ኢየሱስ ክርስቶስ ይሄ እውነት እናንተ ካለብን ስለዚህ አሁን የምነግራችሁ ነገር ዲስተርብ ያደርጋችሁና የወሰናችሁና ግራ አጋባችሁ አይታችሁ ሰምታችሁ ተመልክታችሁ ልታስታውሱት በዛ ኃይል በዛ ጉልበት ውስጥ ለመሆን ያልቻላችሁት አላስታወሳችሁትም እዚህ ላይ አላቀረባችሁትም። ስለዚህ ይሄንን ቃል በቀንም ሆነ በማታ ምናርገው አስበው የተባለው የምናስበውን ነገሮች ሁሉ ሁሉ ቀን ዛሬ የማድረግ ምን ስላለ ማለት ነው ጉልበት ስላለ። ስለዚህ ጥርጥሮች አለማመን ፍርሃት ችግር የሚፈጠሩት ሰዎች የሚያስቡትን ነገሮች ሁሉ ሲቀይሩ ነው ማለት ነው። እናንተ ግን ይሄን ቃል ሁሉ ቀን ይላል በመዝሙር ምዕራፍ 1 ላይ የዚህን ህግ መጻፍ በቀንና በማታ ምን ያደርጋል ያሰላስለዋል ተብሏል ማለት ነው። ሁሌ ይሄንን የምታሰላስሉት ሆነ በእግዚአብሔር ቃል ውስጥ የምናገኘው ህይወት የሚባለውን ኢነርጂ ነው ማለት ነው። ፕሬዝ ጋድ ደስታ የሚባለውን ኃይል ነው ማለት ነው። ስለዚህ ሁላችንም ይሄንን ቃል ከማመን ወይም ደግሞ ማመን ከመጀመሪያ ውስጣችን የእምነት ኔቸር አለ። ከዛ ኔቸር ጋር ብሮ ፍሎ ለማድረግ ማይንዳችን መታበር አለበት ማለት ነው። ስለዚህ እግዚአብሔር አባት እኔ እናንተ ውስጥ ያስቀመጠው መልካም የሆነው የእግዚአብሔር መንፈስም ትክክለኛውን ስራ እንድንሰራ በዚህ ምድር ላይ ብዙ ከሚያስቱ ብዙ ግርግ ከሚያጋቡ እውነቶች እንዳስቱ እውነትን ያለማቋረጥ እንዲያቀርብላችሁን ለዚህ ዓላማ ነው ምን ያደረገን የተሰጠን ማለት ነው። ልንገራችሁ በእስራኤል ታሪክ ውስጥ እግዚአብሔር አባት ለሰዎች ያለ ጽድቅ ሲኖሩ ያለ እግዚአብሔር ነቸው ሲኖሩ ከእግዚአብሔር ጋር በሰላም ሊኖሩ አይችሉም። ለምን? በጽድቅ ጸድቃቸዋልና ከእግዚአብሔር ጋር ምን አላቸው? ሰላም አላቸው። ስለዚህ ጽድቅ የሚባለው ነቸር በሰው ውስጥ ከሌለ ሰው እግዚአብሔርን እንደ አባቱን እንደ መልካም አባት ሊያይ አይችልም። ስለዚህ በመንፈሱ ምንድናቸው ናቸው? ዴር ናቸው። በመንፈስ በጽድቅ ምክንያት መንፈሳችሁ ያ ሆኗል አይደል የሚለው። ስለዚህ ጽድቅ መንፈሳችን ምን ያደርገዋል ማለት ነው? ያ ሆኗል፣ ለእግዚአብሔር ነገር አክቲቭ ያደርጋል ማለት ነው። የዛን ጊዜ ደም ስላልፈሰሰ ማንም ሰው የእግዚአብሔር ልጅ ባህሪ ወይም ጽድቅ የሚባለው ኔቸር ምን አላደረገም፣ አልተካፈለም። ስለዚህ ሰዎች ያሉት በምን ሌቭል ነው ማለት ነው? በስጋ ሌቭል ነው ማለት ነው። ስለዚህ ወይ ደግሞ በካርናል ማይንድ ነው ማለት ነው። ስጋዊ አይምሮ ደግሞ ነገሮችን አይቶና ሰምቶ የሚታዘዘው በፊሊንግ ደረጃ እስካልመጣለት ድረስ፣ በስሜት ደረጃ እስካልመጣ ድረስ ነገሩን እውነት ነው ብሎ መታዘዝ አይችልም። ስለዚህ የብሉይ ኪዳን መገለጦች ሁሉ የተያዙት ከሰው ባህሪ ጋር የተነሳ ነው። የብሉይ ኪዳን መገለጥ ያሉት እግዚአብሔር ስራውን ለማምጣት ሳይሆን የሰዎች ኔቸር እንደዛ ስለሆነ ነው። እችን አስታውሷት። የብሉይ ኪዳን ማንኛው መገለጥ ያለው ሰዎች ካላቸው ምንድነው ማለት ነው ባህሪ የተነሳ። ለምን? እግዚአብሔር በምድር ላይ የሚመጣው ለሰዎች ጋር ኮሚኒኬት ለማድረግ ነው አይደለ? ከሰው ጋር ህብረት ለማድረግ አይደለ? ከሌሎች ጋር። ልጆቹ ደግሞ በብሉይ ኪዳን ሌቭል ምንድነው መንፈሳቸው ሙት ነው፣ ለእግዚአብሔር ሕያው አይደለም። ስለዚህ የእግዚአብሔር መንፈስ በውስጣቸው ሊሰሙ አይችሉም። ስለዚህ ምንድነው ማለት ነው ካርናል ወይም ደግሞ ስጋዊ አይምሮ አላቸው። ስጋዊ አይምሮ ደግሞ ላየው፣ ለቀመሰው፣ ለዳሰሰው፣ ፊል ላደረገው ነገር ብቻ ነው ምን የሚያደርገው የሚገዛው የሚታዘዘው ማለት ነው።
ነው።